ጠቅላ ህፃናት በጉፋን ምክንያት አፍንጫቸው እንደዚህ ሲታፈን እንደዚህ ማሰቃየት ትክክል ነው ተመልከቱ ይህን ውላጅ እንዴት የልጁን አፍንጫ ማሳጅ እንደሚያደርገው ግን መጨረሻ ላይ እንደዚህ ወፍራሚ የሆነ ፍጦት ትውለታል በነገራችን ላይም በከተማችን በባለፈው አንዷን በጣም ብዙ ሰዎች ጉፋን መሰል ወረርሽን ይዟቸው ነበረ በዚህ ርዑስ ባለፈው ሰኞ አንድ ቪዲዮ ሰርች ነበረ ቲክቶክ ላይ ከአንድ ሚሊዮን በላይ ቪዩ ነበረው እና በጣም ብዙ ሰዎች በዚህ ጉፋን እንደተያዙ እና በጣም እንደተሰቃዩ ነግረውናል እንዲሁም አንዷ ምናለች ዶክተር እኔ በሳል ምክንያት ሲክስ ፓክ አውጥቻለሁ ብላናለች አንዱ ደግሞ ምን አለ አረ ዶክተር እኔ ሰባተኛ ሰማይ ደርሽን የመጣሁት ይህ ነገር ግን ጉፋን ነው ብሎ ጠይቆን ነበር እና አዎ በትክክል ጉፋን መሰል ነው ሆኖም ግን አንዳንድ ሰዎች ላይ ከጉፋን አልፎ ብሮንካይትስ ኒሞኒያ እንደዚህ ምልክቶች ነበሩ ይህም በተለይ ሆስፒታል ላይ በዳታ መልክ የተቀመጠ ነገር ነው በዋነኝነት ምልክቱ ኃይለኛ ሳል የጉሮሮ ህመም ራስምታት የወገ ህመም እንዲሁም ቁርጥማት ለህፃናት ደግሞ ከፍተኛ የአፍንጫ መታፈን ሳልና ትኩሳት ነበረው ስለዚህ በዛኛው ቪዲዮ ላይ በዋነኝነት የሰራውት ለአዋቂዎች የሚሆኑ ሶስት መፍትዎች ቤት ውስጥ ማድረግ የምንችላቸው መፍትዎች ነው ያወራሁት በዛሬ ቪዲዮ ደግሞ ለህፃናት በተለይ ደግሞ ከአራት ህፃናት ጀምሮ እስከ ሁለት ዓመት ላሉ ህፃናት ቤት ውስጥ እንዴት ማከም እንደምችል ቀላል የሆኑ ሰባት ዘዴዎችን ነግራቸኋለው አብራችሁን ቆዩ ይህ የብሮኪርስ ዩቲብ ቻናላችን ነው እንግዲህ ዩቲብ ቻናላችን ያው ሀክ ተደርጎብናል እንደምትመለከቱት ሆምፔጅ ላይ የቴስላ መኪና ምርቶች ናቸው ፖስት የተደረጉት ይህ መስከረም አንድ የመጀመሪያ የመጀመሪያ የተደረገው እንግዲህ ይህን ለማስተካከል እየሞከርን ነው ለብሶዎች እንዲደርስ ላይክ ሼር ኮሜንት አድርጉ እንዲሁም ደግሞ ወደዚህ ቪዲዮ ብዙ ሰዎች እንዲያዩት ኢንቫይት እያረጋችሁ እንዲያዩ አድርጓቸው ስለዚህ እንግዲህ ይህ ወረርሽኝ በዋነኝነት በቫይረስ ምክንያት የመጣ ሲሆን በዋነኝነት የሚተላለፈው አንድ ሰው ሲያስል ሲያስነጥስ ማስክ ካላደረገ ወይም አፍና አፍንጫው ካልሸፈነ በአይን የማይታዩ ነጠብጣቦች ወይም ኤርድሮፕሎ የተሰምንላቸው ነገር ይወጣሉ በዛ ምክንያት ህፃን ለህፃን ወይም አዋቂ ለህፃን ወይም ህፃናት ራሱ ለአዋቂ ይህን ቫይረስ ሊያስተላልፉት ይችላሉ ስለዚህ ጨቅላ ህጻናት ይህ ጉፋን እንዳይዛቸው ከፈለጋችሁ አምስት መከላከያዎች ልንገራችሁ አንደኛ ጉፋን ከያዛቸው ሰዎች ህጻናትን በተለይ ጨቅላ ህጻናትን ማራቅ ሁለተኛ የሚያስል ሰው ማንም ይሁን ማንም ቤት ውስጥ የሚያስል ሰው ካለ ማስክ ማድረግ አለበት ምንም ሼልም ሊይዛቸው አይገባም ሶስተኛ ቤቱን በደንብ ማናፈስ በደንብ ቬንትሌት የሚደረግ ከሆነ ቫይረሱ አየር ላይ የመቆየት እንትኑን ሊቀንስ ይችላል የመዛባት ወይም ይሄ ሪስኩን እንቀንሰዋለን ማለት ነው አራተኛ ጨቅላ ህጻናት በተለይ ደግሞ እድሜያቸው ከሶስት ወር ወይም ከአምስት ወር በታች ያሉ ህጻናትን ሰው የተሰበሰበበት ቦታ አለመውሰድ ይመከራል አምስተኛውና ብዙ ሰዎች ደግሞ የሚሳሳቱት ምንድን ነው ጨቅላ ህፃናት ጉንቻቸውም ሆነ አፋቸው መሳሜ የለበትም ምክንያቱም እኛ አዋቂዎች ጎንቻችን አካባቢ ወይም አፍንጫችን አካባቢ ብዙ ቫይረሶች ባክቴሪዎች ሊኖሩ ይችላሉ በቀላሉ ለህፃናት ሊጋቡ ይችላሉ እነሱ ደግሞ ከጉፋንም አልፎ ኢቭን እስከ ጭንቅላትምም ድረስ ሊያስከስቱ ይችላሉ እና ጨቅላ ህፃናትን ጎንጫቸውም ሆነ አፋቸው መሳም የለበትም ስለዚህ እስኪ አሁን ወደ መፍትሄው እንግባ እንግዲህ ጨቅላ ህጻናት ወይም ህጻናት ጉፋን ሲይዛቸው ሶስት ዋና ዋና ምልክቶች ይኖራቸዋል አንደኛ የአፍንጫ መታፈን አፍንጫቸው ሲታፈን ደው መጥባት አይችሉም በጣም ያለቅሳሉ ይነጫነጫሉ እንቅልፋቸውን በጣም ይቆራረጥባቸዋል ሁለተኛ ደግሞ ትኩሳሴ የምኖራቸው ሶስተኛ ሳል ለነዚህ ምልክቶች መፍትሄ የሚሆኑ ነገሮች ነው ነገራችሁ በነገራችን ላይ ግን ለጨቅላ ህፃናትና ለህፃናት የቤት ውስጥ መፍትሄ ላርግ እያላችሁ ብዙ መዘናጋት የለባችሁ ምክንያቱም ህፃናት የበስተ መከላከል አቅማቸው ዝቅተኛ ስለሆነ በቀላሉ ከጉፋን አልፎ ብሮንኪዮላይትስ ሊሆን ይችላል ብሮንካይትስ ሊሆን ይችላል ኒሞኒያም ሊሆን ይችላል ስለዚህ ብዙ መዘናጋት የለባችሁም ሆኖም ግን ምልክቱ መለስተኛ ከሆነ ዛሬም ነግራችሁን መፍትሄዎች ተግባራዊ ማድረግ ትችላላችሁ የመጀመሪያው መፍትሄ ለአፍንጫ መታፈን የምንጠቀመው ነው ስለዚህ ጨቅላ ህፃናት አፍንጫቸው ከታፈን ምን ማድረግ አለብን አንደኛ ለብ ያለ ውሃ በጫው ማዘጋጀት ይህ ለማዘጋጀት 500 ኤሜል ፈልቶ የቀዘቀዘ ውሃ ያስፈልገናል ስናፈላው ከጫው ጋር ቢሆን ጥሩ ነው አንድ ማንኪያ ጫው 500 ኤሜል ውሃ ውስጥ እናደረግና አብረ እናፈለዋለን ያንን የፈላውን ነገር ሲቀዘቅዝ ወይም ለብ ሲል ያንን በንጹህ ኮተን ወይም በጠብታ መስጫ ወይም ደግሞ በጥጥ ሊሆን ይችላል እየነከርን በእያንዳንዱ አፍንጫ እስከ አምስት ጠብታ ማድረግ እንችላለን ይህም አፍንጫቸው ውስጥ የተደፈነ ነገር ካለ ፈሳሽ ካለ አስነጥሰው እንዲወጡት እንዲያወጡት ሁለተኛው የአፍንጫ መታፈ መፍትሄ ደግሞ አፍንጫቸውን መምጠጥ ሊሆን ይችላል ለዚህ ለመምጠጥ እንግዲህ ራሱን የቻለ በልብ ሰክሽን ይባላለ ፍሪዳም ይባላለ እነዚህን ገበያ ከሆነ በእነዚህ ብታወጡላቸው ጥሩ ነው ሆኖም ግን ከመምጣጣችሁ በፊት ግን ምንጊዜም ቅድም ያልኳችሁን ጠብታ ብታደረጉላቸው መልካም ነው ለምን የደረቀ ነገር ካለ በቀላሉ የሚወጣው ሲርስ ስለሆነ ማለት ነው መፍትሄ ደግሞ የጡት ወተት ጠብቶች ማድረግ ትችላላችሁ የጡት ወተት የእና ጡት ወተት በጣም ብዙ ነገር መፍትሄ አለው ለቆዳም ይሆናል ለአይንም ይሆናል ኢቭን ለአፍንጫ መታፈንና መቆጣት ሊሆን ይችላል ስለዚህ ሁለት ወይም ሶስት ጠብታ የእና ጡት ወተት ብታረጉእና ከዛ ቅድም ያልኳችሁን ጠብት አርጋችሁ በአፍንጫ መመጠጫ ብታወጥለት በደንብ ይሰራል ማለት ነው አራተኛው መፍትሄ ደግሞ 30 ወይም 35 ዲግሪ ከአንገታቸውና ከወገባቸው ከፍ ማድረግ ከወገባቸው ከፍ ካደረግ ከአንገታቸውን ከፍ ካደረግን ግን ይሄ አንገታቸውን ብቻ ማጠፍ ሳይሆን ሙሉ ሰውነታቸው ነው መነሳት ያለበት ሙሉ ሰውነታቸው ከፍ ስናደርግ ተንሸራተው እንዳይወርቁ ከፍተኛ ጥንቃቄ ማድረግ አለብን የዛን አፍንጫቸው ውስጥ ያለው ነገር በዛ ኢንክላይንድ ስለሆነ ወይም 30 ወይም ዲግሪ ኢንክላይንድ ስለሆነ በቀላሉ ድሬን እያደረገ ወደ ውጭ ሊወጣ ይችላል ሙሉ ለሙሉ ግን የምናስተኛቸው ከፍ የማናረጋቸው ከሆነ ግን ምናልባት እዛው የመከማቸት ነገር ስለሚኖረው አፍንጫቸው በጣም ሊታፈን ይችላል አምስተኛው መፍትሄ ደግሞ ስቲም መጠቀም ነው ስቲም ወይም እንፋሎት መጠቀም ስቲም ለመጠቀም ብዙ አይነት አማራጮች አሉ አንደኛው የሚባል አለ። ቤቱን በውሃትነት የሚሞላ እራሱን የቻለ ማሽን አለ ገበያ ላይ እሱን መጠቀም ትችላላችሁ ያ ከሌለ ደግሞ ሞቃት ሻወር ውስጥ ጠባብ ክፍል ውስጥ ከፍተኛ የሆነ ሙቀት ያለው ውሃ በመልቀቅ ለምሳሌ ሆት ሻወር ካለን ያ በምን የተሰራ ከሆነ ግርግዳው ሙሉ ሻውሩ ስትከፍቱት ሙቅ ላይ ያደርጋችሁ ሙሉ ስትከፍቱት እንፋሎቱ ከፍተኛ ስለሚሆን ዘውስ ቁጭ ብሎ ቢያንስ 15 20 ደቂቃ ከልጅ ጋር እንዲታጠን ማድረግ ይቻላል ሌላኛው አማራጭ ደግሞ ሳሉ በጣም ከፍተኛ ከሆነ ኔቡላይዘር የሚባላለ ኔቡላይዘር የሚባለው ማሽን ራሱን የቻለ ማሽን ሲሆን ውስጡ በኖርማል ሳላይን ወይም በአድሬናሊን ኔቡላይዝ ማድረግ ልክ በምስሉ ላይ እንደምትመለከቱት አፍንጫቸውና አፋቸው ላይ በመያዝ ወደ ጉሮሯቸው ያ እንፋሎቱ እንዲገባና እንዲያክመው ማድረግ እንችላለን ሌላው የአፍንጫ መታፈን መፍትሄ ደግሞ ናዛ ኢሪጌሽን ይባላል ይህ አፍንጫን ማጠብ ማለት ነው የምናጠበው በምንድን ነው ኖርማል ሳላይን ቢሆን ጥሩ ነው ኖርማል ሳላይን ገበያ ላይ የሚሸጥ አለ ሆኖም ግን ቤት ውስጥ ማዘጋጀትም ይቻላል በ መቶ ኤሜል ውሃ ውስጥ አንድ ማንኪያ አይሪን የሌለው ጨው ቢሆን ይመከራል ያንን አንድ ላይ ታፈሉትና ልክ ለብ ሲል በሲል እንጂ እየቀዱ ማጠብ ይቻላል ይህ ነገር ለጉፋን ብቻ ሳይሆን የአፍንጫ ቶንሲል ላለባቸው ሰዎችም ይሰራል በነገራችን ለአፍንጫ ቶንሲል ህጻናት ላይ ካለ ከፍተኛ የሆነ ማንኮራፋት መታፈን እንቅልፍ መንሳት ለሌት ላይ ቶሎ ቶሎ መባነን እንዲሁም ከፍተኛ የሆነ ድምፅ ይኖራቸዋል አፋቸውም ላይ ምራቅ የሚያስል ነገር ሊታይባቸው ይችላል እነዚህ ምልክቶች ካሉ ግዴታ ሀኪም ጋር ቀርቦ መታየት ተገቢ ነው የሚሆነው ህክምናው ማድረግ ከፈለጋችሁ ከታች ባስቀምጥ ስልክ ደውላችሁ በአካል መታችሁ መታከም ትችላላችሁ ስለዚህ የአፍንጫ መታፈንና ከፍተኛ የሆነ ፈሳሽ ካለ ለጉፋንም ይህ መፍትሄ ይሰራል እንዲሁም የአፍንጫቱን ሲልም ላላቸው ህጻናት በተወሰነ መልኩ ያግዛቸዋል እነዚህ የአፍንጫ መታፈን መፍትሄ ሲሆኑ ሁለተኛው ምልክት ደግሞ ትኩሳት ነው ብያቸኋለሁ ትኩሳት ሲኖራቸው ነብ ያለ ውሃ በፎጣ እየነከርን በፎጣ ሰውነታቸው ማቀዝቀዝ እንችላለን በእሱ ካልተመለሰ ደግሞ የፓራስታሞል ሰፖስተር መጠቀም እንችላለን እንዲሁም ማሳጅ ማድረግም ይመከራል ሶስተኛው ደግሞ ሳል ነው ሳል ህጻናት ላይ በተለይ ደግሞ ጨቅላ ህፃናት ላይ ሀይለኛ ሳል ሲኖራቸው የሳል ማስታገሻ ሽሮፕ መስጠት ብዙ አይመከርም ስለዚህ ማድረግ የምንችለው ሳሉ በጣም እየበረታ ከሄደ ግዴታ መታከም አለባቸው በጣም ሀይለኛ ሳል ካልሆነ ግን የውሃ እንፋሎት ማድረግ ይቻላል ድረታቸው ማሳጅ ማድረግ ወደ ላይ ከፍ አድርጎ በመያዝ ፈሳሹ እንዲንቀሳቀስ ማድረግ እንችላለን ሆኖም ግን ከሳሉ ጋር ቶሎ ቶሎ መተንፈስ ማቃሰት ለመጥባት መቸገር እዚህ ምልክቶች ካሉ ግን ግዴታ የህፃናት ሀኪም ጋር ቀርቦ ማሳየት ተገቢ ነው የሚሆነው ከስድስት ወር በላይ ላሉ ህፃናት በተለይ ደግሞ ከስድስት ወር እስከ ሁለት ዓመት ላሉ ህፃናት ደግሞ ቀላል መፍ መፍትሄዎች አሉ የመጀመሪያ መፍትሄ የነጭ ሽንኩርት የቀይ ሽንኩርትና የቁሩምፉድ ውህድ ማዘጋጀት ይቻላል ይህን ለማዘጋጀት 50 ኤሜል የፈላ ውሃ ያስፈልገናል እዛ ውስጥ ነጭ ሽንኩርት ሁለት ቀይ ሽንኩርት አንድ ቁሩምፉድ እንዲሁም ደግሞ አንድ አራተኛ ወይም ሩፕ ቡርቱካን በማድረግ እነዚህን አንድ ላይ በማማሰል ወይም በመጭመቅ በደንብ በመጭመቅ ይህ ጁስ መሰል ነገሩን ቢያንስ በቀን ሁለቴ ሶስቴ በተደጋጋሚ እንዲጠቀሙ ማድረግ ይቻላል ይህ እንደየ ህፃናት እድሜ ለምሳሌ እድሜያቸው ከስድስት ወር ወይም ስምንት ወር የዘጠኝ ወር አካባቢ ከሆነ ትንሽ የሚል ነው መስጠት ያለብን ብቻ በቀን ውስጥ አራት እንችላለን እድሜያቸው ደግሞ ከአንድ በላይ ከሆነ እዚህ ውህድ ላይ ማር ጨምረን በቀን ሶስቴም እንዲወስዱልን ማበረታታት አለብን ፈሳሽ መውሰድ በጣም በጣም ወሳኝ የሆነ መፍትሄ ነው ለአብዛኞቹ ህፃናት መፍትሄ የሚሰጠው ፈሳሽ መውሰድ ነው ፈሳሽ ስንል እንግዲህ ይጀመራል አሁን ቀላል ያልኳቸው ውድ ማዘጋጀት ሊሆን ይችላል እንዲሁም ደግሞ ሁለተኛው መፍትሄ የብርቱካን ሻይ ሊሆን ይችላል የብርቱካን ሻይ በጣም ወሳኝ ነው ውስጡ ቫይታሚን ኤ ና ቫይታሚን ሲ ስላለው ይህ የጉፋኑ ቫይረስ ለመከላከል ለማቆም የተቆጣ ነገር ራሱ ለመመለስ በጣም ወሳኝ ነገር ነው ሶስተኛው መፍትሄ ደግሞ እድሜያቸው ከአንዳምት በላይ ከሆነ ማር መጠቀም ይቻላል ማር የምንጠቀሙ ከአንዳት በላይ እንጂ ከአንዳት በታች መጠቀም የለብን ምክንያቱም ማር ውስጥ በቶሊዝም ቶክሲን የሚባል የቶክሲን ዝርያ አለ ያ ቶክሲን ደግሞ የሰውነት ልምሻ ወይም ፓራላይሰስ ማምጣት ይችላል ስለዚህ ምንጊዜ ማር የምንጠቀም እድሜያቸው ከአንዳምት በኋላ እንጂ ከዛበታች በፍጹም መስጠት የለብንም ከዚህም በተጨማሪ ሌሎች መፍትዎችም አሉ በሌሎች ቪዲዮችም እንደዚሁ ይሰራላችኋለሁ ሌሎች ቪዲዮችን የደሳችሁ ከፈለጋችሁ ሰብስክራይ አድርጋችሁ የደቡ ምልክት መጫናት ይህ ቪዲዮ በጣም ለብሶች ስለሚያስፈልግ ላይክ ኮሜንት ሼር አድርጉልን እንዲሁም ጥያቄ በሙሉ ለመመለስ እንሞክራለን እኔ ዶክተር ፋሲልን የህፃናት ስፔሻሊስት ኪም መልካም ጊዜ